ሰላም ውድ ተመልካቾቼ እንደምን አላችሁ? ሁላችሁም ባላችሁበት ሰላምና ጤና እንዲደርሳችሁ የዘውትር ምኞቴ ነው። ባለፈው 2 ሳምንት እንደተነጋገርነው ይሄንን ቻናል ዴዲኬት ያደረኩት ለሜንታል ሄልዝ አዌርነስ ነው ብዬ ነበር። ስሜ ሰባት አህመድ ነኝ። ዛሬ የምናወራው እንግዲህ የመጀመሪያ ኤፒሶዳችን የሚሆነው ስለ ዲፕረሽን ይሆናል። ምክንያቱም ዲፕረሽን በጣም ኮመን የሆነ ሜንታል ሄልዝ ዲስኦርደር በመሆኑ so we'll talk about depression ዛሬ and then ምንድነው ዴፊኒሽኑን እንሰጣለን። ከዛ በኋላ ሳይንስ ኤንድ ሲምፕተምስ ወይም ምልክቶቹን እናያለን። ከዛ ደግሞ ኮዝ ምን አይነት ነገሮች ናቸው ዲፕሬሽንን ኮዝ የሚያመጡ or trigger የሚያደርጉ ኤግዛሰርቤት የሚያደርጉ ነገሮችን እናያለን። ከዛ በኋላ በመጨረሻ ደግሞ ትሪትመንት ኦፕሽንስ or lifestyle change የሚሆን and then ከዛ wrap up እናደርጋለን ሴሽናችንን. And I know it's very broad topic, however I'm planning to ይህን ሁሉ አንድ ላይ አድርጌ ምናልባት ከ15 እስከ 20 ደቂቃ ባሉት ጊዜ ውስጥ ሁሉንም ለማካተት እሞክራለሁ። ካልሆነና ሁሉንም መጨረስ ካልቻልኩኝ part 2 ብዬ perhaps next week record አደርጋለሁ. So let's start with the definition of depression today. So depression ምንድን ነው? According to World Health Organizations ወይም WHO, depression is very, very common but severe mood disorder that is characterized by persistent sadness and loss of interest in areas we once enjoyed, and that must have lasted more than 2 weeks. Okay, so from 2 weeks to more than 2 weeks. So depression ማለት በጣም ኮመን ሆኖ በጣም ሲቪር የሆነ ሙድ ዲስኦርደር ኦኬ ሲቪር የሆነ ሙድ ዲስኦርደር በቃ ጥልቅ የሆነ መከፋት በጣም መከፋት በብዛት መከፋት ሜቢ አንዳንዴ ምክንያቱን ሁሉ ሳናቀው just መከፋት ያ እንደዛ አይነት ስሜት ካለ ወይም ደግሞ loss of interest in areas that we once enjoyed ድሮ የምንወዳቸውን ነገሮች ለማድረግ አንዳንድ እንቅስቃሴዎችን በጣም የምንወደው የነበረውን ነገሮች suddenly መጥላት ወይም ደግሞ suddenly withdraw ማድረግ ከዛ ሁሉ አሁን ለምሳሌ ከጓደኞቻችን ጋር መገናኘት ድሮ በጣም የምንፈልግ ከሆነ በጣም መቀነስ dramatically ምናልባት ስራ ላይም እንብዛም አለመሆን እንደገና ትምህርት ላይም በጣም ድሮፕ ማድረግ በቃ አለመከታተል ያ ሬስፖንሲቢሊቲያችንን መቀነስ በጣም dramatically ሲቀንስ ሮላችን ሁሉ ቤት ውስጥ ባል እንሆን ሚስት ከሆንም ወይም እህት ወንድም እናት whatever our role is, right? ያን ሁሉ በጥሩ ሳንጫወት ስንቀር በጣም ሙዳችን እንደተቀየረ ያሳያል ማለት ነው። በጣም ስሊፒነስ ደግሞ የመጨረሻ እንቅልፍ ማብዛት ወይም እንቅልፍ ጭራሽ ሆኖ አለመኖር አንድ ሰው በጣም እንቅልፍ እምቢ ስለው ሁሉ ያ በጣም ትልቅ ችግር ነው አለመተኛት በራሱ ያ ሶ አንድ ሰው ደግሞ ቀኑን ሁሉ መተኛት ምግብ ላይ ደግሞ ሜቢ አፒታይታችን ጭራሽ መዘጋት ምንም አለመብላት or heavily መብላት like binge eating የምንለው ያለማቆም መብላት አፒታይታችን በጣም እንደዛ ሲቀየር it's not good. so እንደዚህ አይነት በጣም መከፋት እንደዚህ አይነት behaviorዎች እንደዚህ አይነት ስሜቶች የሚቀጥሉ ከሆነ ከሁለት ሳምንትና ከዛም በላይ ከሆነ we don't have to ignore it. Okay, it's very serious. We really need to talk to someone about this. so ምንድነው ምልክቶቹ? እስቲ ሌላ ምልክቶቹንስ እናይ። መከፋት አልኩኝ ቅድም እንዳልኩት እንቅልፍና አፒታይት ይቀየራል። ሌላ ደግሞ ሆፕለስነስ በጣም ሆፕ ማጣት ሁሉም ላይ በቃ ዓለም ላይ ሁሉ ሆፕ ማጣት ምንም ሆፕ አለመኖር ነገር መሰማት ያ አንድን ችግር እንዴትም አድርጌ ልፈታው አልችልም በቃ ብሎ ማሰብ ራሱ worthlessness መሰማት ስለራስ remorse guilty feeling እንደዚህ አይነት ምንም እኔ በቃ ምንም እንትን የለኝም worthlessness በአማርኛ maybe ራሳችንን ትንሽ አርገን ማሰብ ምንም ቦታ እንደሌለን ነገር ማሰብ እንደዛ አይነት በጣም ኔጌቲቭ ቶቶች ናቸውና ጭንቅላታችን ውስጥ የሚፈጠሩ እንደዚህ አይነት fatigue ደግሞ continuous የሆነ fatigue persistent የሆነ fatigue ሁሌም በቃ
ድካም ምንም ስራ እንኳን ሳንሰራ ምንም ነገር ሳንሰራ ተኝተን እንደተነሳን ድካም መሰማት እንደዚህ አይነት ነገር ሆፕለስነስ እንዳልኩኝ ራስን መጉዳት ደግሞ ኦኬ ሰልፍ ሃርም ሱሳይዳል ቶትስ እንደዚህ አይነት ነገሮች አንዳንድ ሰው ራሱን ሜቢ ይቆርጣል ኦር ሌላ አይነት ሃርም ራሱን ለማድረግ የሚሞክር ሰው ኦር ራሱን ሁሉ ለማጥፋት መሞከር ሱሳይዳል ቶትስ ሲኖር አንዳንድ ሰው ፕላን ያደርጋል ማለት ነው በቃ በዚች ዓለም ላይ ሳድሊ በጣም ዲፕሬሽን ሜቢ ሲቪር ሲሆን ሜቢ ማይልድ ታይፕ ካልሆነ ሜቢ ሞዴሬት ቱ ሲቪር ሲሆን አንዳንድ ሰው ተስፋ ያጣል መኖር ራሱ ምን ያደርግልኛል ይልና አንፎርቹኔትሊ they ፕላን ማድረጋቸውን የምናውቀው በጣም ቫሉብል የሆኑ እቃዎችን ፐርሰናል የሆኑ እቃዎችን ለሰው መስጠት አንድ ሰው ሰደንሊ ሲሞክር ልብሶቻቸውን ሁሉ አንስቶ ለሌላ ሰው ሲሰጥ ወይም የሚወዱትን ነገሮች ሁሉ አንስተው ለሌላ ሰው መስጠት ሲጀምር አንድ ሰው that means this person is actively planning so አንድ ነገር ፕላን እያደረገ ነው ብለን health care ፕሮፌሽናልስ ወይም ደግሞ ኬር ጊቨሮች ኦር ከዚህ ሰው ጋር የሚኖር ሰው እንደዚህ አይነቶች ለውጦች እንዳሉ ፕሊዝ ማወቅ መቻል አለብን ማለት ነው ለዛም ነው አንድ ሰው ዲፕሬሽን ሲኖርበትና ሄልት ኬር ፕሮፌሽናሎች ጋር ነርስ ጋር ወር ዶክተር ጋር ሲመጣ መጀመሪያ የሚጠየቀው are you planning to harm yourself have you planned anything yet and እንደዚህ አይነት ነገር ይጠየቃል ምክንያቱም ቶሎ እርምጃ ለመውሰድ እንዲያመች ማለት ነው እና እንደዚህ አይነት ቶቶች በቃ ይኖራሉ ማለት ነው አንድ ሰው ዲፕሬሽን ሲኖረው የመከፋት እንደዚህ አይነት በቃ በጣም የሚያሳዝን አይነት ደረጃ ላይ ይደርሳል ሶ ምን አይነት ነገሮች ናቸው ዲፕሬሽንን ኮዝ የሚያደርጉ እሺ ምንድነው የሚያመጣው ዲፕሬሽንን የሚለውን ስናይ በጥቅሉ ምናልባት 3 ፋክተሮች አሉ ኦኬ እነዚህ ፋክተሮች biological psychological and social factors so social factors የምንላቸው maybe አንድ ሰው ስራ ቦታ ላይ በጣም ተከፍቶ bullied ይሁን discriminated against like ይሁን systemic biases አንዳንድ ቦታ ላይ prejudice ይኖራል ስራ ቦታ ላይ በጣም መጨቆን ይኖራል ምናልባት እንደሌላው ምንድነው ኤምፕሎይ የሰራን ሁሉ appreciate ላንደረግ የምንችልበት ምክንያት ይኖራል ኮምፒተንሳችን ከነሱ ጋር ምንም ሳይተናነስ ቀርቶ ግን just appreciation አይኖረውም አለቃችን or ቦሳችን ለኛ right so ያ ራሱ በእኛ የሚፈጥረው psychologically ትልቅ ጫና ነው እና እንደዚህ አይነት ሶሻል የሆኑ ፋክተሮች ናቸው ትምህርት ቤትም እንደዛው high schoolም ይሁን post secondary institution ይሁን እንደዚህ አይነት ቦታ ላይ acceptance አለመኖር ሌሎች ተማሪዎች እኛን አለማቅረብ maybe እንደዚህ አይነት ነገሮች prominent የሚሆነው western countries ላይ ሊሆን ይችላል ምናልባት ኢትዮጵያ ስንሆን ሁላችንም አገራችን ስለሆነ maybe እንደዚህ አይነት ነገር ላይኖር ይችላል perhaps እዛም ሊኖር ይችላል maybe socio economic statusአችንን አንድ ሰው አይቶ ሊሆን ይችላል perhaps አንድ ሰው disability ይኖርበት ይሆናል ሌላም አይነት ጭንቀቶች poverty ይሁን እንደዚህ አይነቶችን ሶሻል የሆኑ ፋክተሮችን ሰዎች አይተው እኛን ዲስክሪሚኔት ሲያደርጉን ማለት ነው በትምህርት ቤት አካባቢ በስራ አካባቢ ከባል ጋር or ከሚስት ጋር ባለን ሪሌሽንሺፕ ቤት ውስጥ ማለት ነው እንደዛ አይነት abusive relationship ይሁን domestic violence ካለ ከቤተሰቦቻችን ጋር ያለን ወይም ከዘመድ ጋር ከኔበሮቻችን ጋር generally speaking communityያችን ጋር ያለን እንትኖች ጥሩ ካልሆነ perhaps ችግር ይመጣል and እንደዚህ አይነቶች ከባድ የሆኑ ዲፕሬሽን ሊያመጡ ይችላሉ and depression በብዛት it's good to mention this depression በብዛት generalized anxiety ጋር አንድ ላይ የሚሄድ ነገር ነው okay so ሁለቱ coexist ያደርጋሉ አንድ ላይ አንድ ሰው depression ሲኖረው most likely generalized anxiety ይኖረዋል አንድ ላይ nervousness and anxious መሆን social gathering አካባቢ ላይ መጨናነቅ ነገር ስሜት እንደዚህ አይነት ነገሮችንም በጣም ይፈጥራል
ሳይኮሎጂካል ፋክተር ላይ እንደዚህ አይነት ነገሮችን ሜቢ ብዙ ማውራት እንችላለን። ሳይኮሎጂካል ፋክተር ላይ አንዳንድ ሰው አሁን ለምሳሌ ሎው ሰልፍ ስቲም ያለው ሰው በቃ maybe I'm not good enough የሚል maybe I'm not beautiful or handsome enough to be around those people, maybe self image disturbance አንዳንድ ሰው ይኖርበታል። ስለ ራሱ ጥሩ ነገር አይሰማውም ይሆናል። ሎው ሰልፍ ስቲም ይኖረዋል እና that's not good. or አንዳንድ ሰው ደግሞ በጣም ፔሲሚስቲክ የሆነ ፐርሶናሊቲ ትሬት ያለው ሰዎችም አሉ። ሁሌም ኔጌቲቭ ነገር ማሰብ፣ ሁሌም በቃ አይሆንም ሁሌም ይሄ አይሆንም፣ I won't be successful፣ ለእኔ አይሳካልኝም፣ እንደዚህ አይነት ነገር ሁሌም ፔሲሚስቲክ የሆነ ፖዚቲቭ ሆፕፉል አለመሆን ራሱ ትልቅ ችግር በህይወት ላይ ያመጣል። በጭንቅላት ላይ በአእምሮአችን ብቻ ላይም ሳይሆን በጤንነታችን ላይም ብዙ ከፍተኛ የሆነ ችግር ይኖረዋል እንደዚህ አይነት አስተሳሰብ ካለን ማለት ነው። እና ሰልፍ ክሪቲካል የሆኑ ሰዎች ደግሞ አንዳንድ በጣም ክሪቲካል መሆን ሰልፍ ላይ ያም ጥሩ አይደለም። ሁሌ ጊልቲ ፊሊንግ፣ ሪሞርስ፣ እንደዚህ ባረግ እንደዚህ ይሆን ነበር እንደዚህ ስላረኩኝ ነው እንደዚህ ያልሆነው፣ እንደዚህ አይነት ነገር maybe that may not be true, right? አንዳንድ ጊዜ ብሬናችን ዲሲቭ የሚያደርገን ነገሮች ናቸው። it may not be true, so it's just there, but unfortunately እንደዚህ አይነት ነገሮች ሳይኮሎጂካል እንትኖች ናቸው። so psychological factor ነው። so እንደዚህ አይነቶች በራሳቸው አንድን ሰው ወደ ዲፕረሽን ሊመሩት ይችላሉ እና ኮንትሪቢዩት ያደርጋል። ኦኬ ሶ ሌላው ባዮሎጂካል ፋክተር ነው እንዳልነው so what is biological factor? Biological factor is like genetic component or brain chemistry imbalance ሲሆን ነው። so genetic factors like ቤተሰቦቻችን especially immediate family ጋር እንደዚህ አይነት mental health mental illness ካለ እናት፣ አባት፣ እህት፣ siblings, right? in general immediate family ጋር እንደዚህ አይነት ችግር ካለ most likely ያ ሰው እዛ አካባቢ ሲኖር genetic components, right? so they may be exposed to also they may will likely experience depression in their life. ሌላው ደግሞ እንዳልኩት brain chemistry ነው። that's very very important one. this is under biological factor ውስጥ ይገባል። ምንድነው brain chemistry? so ጭንቅላታችን ውስጥ we have this thing called neurotransmitters. they're very very important chemicals in our brain that regulates our mood and alertness and motivation የሚሰጡን በጣም ኢምፖርታንት የሆኑ ለምሳሌ አሁን ሴሮቶኒን ሌቭላችን ብሬናችን ውስጥ ማለት ነው። ይሄ ኒውሮትራንስሚተር ነው እንዳልኩኝ፣ ሙድ ሬጉሌተር ይባላል። ሶ እነዚህ ኢምባላንስ ሲሆን ብሬናችን ውስጥ ያለ ዲፕሬሽን ይዳርገናል። ኦኬ ሙድ ሬጉሌተር በመሆኑ በጣም ኢምፖርታንት ኒውሮትራንስሚተር ነው። and ዶፓሚን ሌላው ደግሞ ዶፓሚን ነው ዶፓሚን በጣም ፕሌጀር የሚሰጥ ነው። ሙድን እንደገና ሬጉሌት ያደርጋል። ፕሌጀር የሚሰጥ ምንድነው ኒውሮትራንስሚተር ነው እና ይሄም ኢምባላንስ ካለ ማነስ ካለ ኢምባላንስ ከሆነ ብሬናችን ውስጥ ይሄም ለዲፕሬሽን ይዳርገናል። ኖርኤፒኔፍሪን is another one. so alertness, mood regulation, አለርት አድርጎን ስራችንን እንድንሰራ የሚያግዘን ኒውሮትራንስሚተር ነው እና ኖርኤፒኔፍሪን ይሄም ኢምባላንስ ሲኖረው ጭንቅላት ውስጥ በጣም ችግር ይመጣል ማለት ነው። ለዛ እነዚህ አይነት ነገሮችን ከሄልት ኬር ፕሮፌሽናሎቻችን ጋር ማውራት ይኖርብናል። ራይት ሶ ሌላ አይነት ነገሮች ሜቢ ደግሞ አንድ ሰው ትራውማቲክ የሆነ ኢቨንትን ያሳለፈ ሊሆን ይችላል። ፐርሃፕስ በጣም ዶሜስቲክ ቫዮለንስ በጣም ቤት ውስጥ ተጨቆነ ይሆናል። የሆነ አይ ዶንት ኖ አውቶሪቴቲቭ የሆነ ፊገር ይሆን ሌላ ቤተሰብ ይሆን አንድን ሰው በጣም አቢዩዝ ሲያደርገው ያ ፖስት ትራውማቲክ ስትረስ ዲስኦርደር PTSD የምንለው ከሱ ሰው ጋር ቀርቶ በጣም ዲፕረስ ሊያደርገውም ይችላል። እንደዚህ አይነቶች ይኖራሉ። ወይም ደግሞ ሜጀር ቼንጅ ላይክ loss of a family member, loved ones, especially ባል፣ ሚስት፣ ልጅ፣ ቤተሰብ
ሰደንሊ ሲሞት በጣም ደግሞ የሚያሳዝን አይነት አሟሟት ሲሆን የመጨረሻ ዲፕሬሽን አንድን ሰው ይዘዋል ማለት ነው። እንደዚህ አይነት ፋክተሮችም ወደ ዲፕሬሽን ያመራናል ማለት ነው። እና ኮፕ የምናደርግበትን ሜካኒዝም በጣም መፈለግ ይኖርብናል። በዚህን ሰዓት ኮምፈርት የሚሰጡን ሰዎች አካባቢ መሆን ኤንድ ትሪትመንት ሲክ ማድረግ ራይት የሆነ ለእኛ ምን አይነት ትሪትመንት ኦፕሽን እንዳለ መነጋገር ይኖርብናል ከሄልት ኬር ፕሮፌሽናሎችን ጋር። we don't have to ignore it. So lastly, we will also touch upon treatment optionዎችን. so እንደዚህ አንድ ሰው ሲሆን we have to go and talk to our family doctor or I don't know, primary care physician. Yeah, so we have to talk to someone. ምክንያቱም እነሱ ምን ማድረግ እንዳለብን ይመሩናል. counseling, psychology, maybe CBT, cognitive behavioral therapy, ወይም ደግሞ ሳይኮቴራፒ መሩን ይሆናል። CBT በጣም ጥሩ እንትን ያመጣል ብዬ አስባለሁ። ኮግኒቲቭ ቢሄቪራል ቴራፒ ያ ኔጌቲቭ ቶታችንን ብሬናችን ውስጥ ያለውን ወደ ፖዚቲቭ ለመቀየር ሼፕ ብሬናችንን ለማድረግ ይረዳናል። ሶ ፐርሃፕስ አንዳንድ ጊዜ እነዚህ አይነት ትሪትመንቶች ከሜዲኬሽን ጋር አንድ ላይ ኮምባይን ተደርጎ ለፔሸንቱ ፕሪስክራይብ ይደረግለታል ማለት ነው። however maybe severity ይወስነዋል። ዲፕሬሽኑ ምን ያህል ነው? ማይልድ ነው? ሞደሬት ነው? ሲቪር ነው የሚለውን if it's moderate to maybe severe, they may have to take certain antidepressant, right? so ያንን ራይት አይነት ሜዲኬሽን ለነሱ ምን አይነት ጥሩ ነው የሚለውን ከሄልት ኬር ፕሮፌሽናሎችን ጋር መወያየት ይኖርብናል። combined with cognitive behavioral therapy or counseling therapy or psychotherapy, the right type of therapy ለኛ የምንለውን because it's individualized, right? አንድ ቴራፒ ለሁሉም ሰው ሱት ያደርገዋል ማለት አይደለም። ሁላችንም የተለያየ አይነት walk of life ስላለን የተለያየ አይነት ችግር pain sorrow ስላለን we have to have uniquely ለኛ ዲዛይንድ የሆነ ትሪትመንት ኦፕሽን መኖር ስላለበት ያንን ከሄልት ኬር ፕሮፌሽናላችን ጋር መወያየት ይኖርብናል። so lifestyle change, this one is very very important. lifestyle change በጣም ኢምፖርታንት ነው። healthy diet መኖር right? አንድ ሰው ዲፕረስድ ሲሆን ምንድነው የሚያደርገው የሚለውም ይወስናል right? ለራሳችን በጣም self care as simple as ሁሌ ንጽህናችንን መጠበቅ፣ ጥሩ እንቅልፍ ማግኘት፣ ጥሩ የተመጣጠነ ምግብ መብላት፣ በጣም ኑትሪሽን ላይ ፎከስ እና ጀንክ የሆኑ ምግቦችን አለመብላት፣ ፍራይድ የሆኑ ምግቦችን አቮይድ ማድረግ፣ ቬጅታብልስ፣ ፍሩትስ ጥሩ አይነት ነገሮችን ሁሌ መመገብ right? so ጥራጥሬ ሁሉ ፋይበር ያለባቸውን ነገሮች ለኛ ሰውነታችን ሁሉ ደስታ የሚሰጠን ምግቦች ሁሉ አሉ። ያንንም በጣም healthy የሆነና smart choice ማድረግ በጣም important ነው። okay? ሌላው ደግሞ we have to have a good circle of friends or family members. ሁሌም uplift የሚያደርጉን ሰዎች ጋር አንድ ላይ ከሆነን በጣም ጥሩ ነው። ድራግ የሚያደርጉን ሰዎች እንደዚህ አይነት more depressed ለሚያደርጉን አይነት ጓደኞችን avoid ማድረግ፣ ከዛም አልፎ ደግሞ አንዳንድ ጓደኞች ጥሩ አይነት ያልሆነ መጥፎ መንገድ የሚያስተምሩን ከነሱ አይነት ሰዎች ደግሞ abstain ማድረግ right? በጣም important ነው because ጓደኞች እነማን ናቸው ጓደኞቻችን የሚለውን ነገር በጣም we have to really take this seriously because እነሱ የሚያደርጉትን አክሽን እኛም አዳፕት የምናደርግ ከሆነ አንዳንድ ጊዜ መጥፎ ይመጣል። አሁን ለምሳሌ አንዳንድ ጓደኞች ድራግ የሚወስዱ ይሆናሉ ለፈንም ይሁን ወይም maybe who knows ኤክስፐሪመንት እናድርግ ምናምን ብለው እንደዚህ አይነት ነገር ውስጥ ገብተን ከሆነም ያ ራሱ drug መውሰድ ራሱ ዲፕሬሽንን ያመጣል። okay? it's like a chicken and egg situation, right? so አንድ ሰው illicit psychostimulant ድረጎችን አቢዩስ ሲያደርግ ማለት ነው እነዛ ራሱ በራሳቸው ዲፕረስ አንድን ሰው ሊያደርጉ ይችላሉ። ዲፕሬሽን የያዘው ሰው ደግሞ አንዳንድ ጊዜ unfortunately ነም ለማድረግ ፔኑን እንደዚህ አይነት ድረጎችን ይወስዳል። more depressed ይሆናል። more ሌላ አይነት ችግሮች ውስጥ ይገባል። cardiovascular disease
any other kind of disease heart rateaችን affect ይሆናል blood pressureአችን affect ይሆናል ጭንቅላታችን ሁሉ ሲስተማችን ሁሉ messed up ይሆናል right so we really have to make a good choice ሁሌም ራሳችንን ሰራውንድ የምናረገው ጥሩ ሰዎች ሞቲቬት የሚያረጉን ሰዎች ጋር ይሁን envious የሆኑና መጥፎ critical የሆኑ በጣም judgmental የሆኑ ሰዎችን avoid ማድረግ important ነው even family memberም ከሆነም በጣም kindly ቀርቦ ያንን ሰው እንዲረዳን ማድረግ መቻል please family member የሆናችሁም kindness እና በጣም caring nurturing የሆነ environment ለዛ ሰው መፍጠር መቻል አለብን coping mechanismችን በጣም important ነው okay so we really have to have strong coping mechanisms in place spiritual care አሁን ለምሳሌ አንድ ሰው በሚያምንበት እምነት ፈጣሪውን መፈለግ በሚያምንበት እምነት ያንን ፈጣሪ የፈጠረንን ፈጣሪ አመስግነን የሰጠንን ነገር ተደስተን ተቀብለን gratitude አሳይተን ያንን ማድረግ መቻል የምንችለው ጥሩ ሰዎች ጋር ራሳችንን right circle ስናደርግ ነው so we really have to search all of that right ያ peace of mind የሚሰጠን ከሆነ that's good right coping mechanismችንን boost ያደርገዋል ማለት ነው so አለበለዚያ hedonistic lifestyle እንደዛ አይነት ውስጥ አንዳንድ ሰዎች unfortunately ይገባሉ ያ ነም ለማረግ ፔናቸውን ብለው maybe illicit drug የሚሆን ሌላ አይነት በጣም የሚያሳዝን promiscuity or ሌሎች ነገሮችም ውስጥ አንድ ሰው ይገባል unfortunately sorrowን painውን ነም ለማረግ ብለው ነው እነሱ however it really comes back to add them and then more affect lifeአቸውን ያረገዋል in every direction it won't be good really so we really have to take a step and ማሰብ መቻል አለብን ጥሩ choice ለመምረጥ መቻል አለብን and ያንን እንዲረዱን ሰዎችን መፍቀድ አለብን ሁሉንም ነገር በራሳችን ለማድረግ አንችልም ይሆናል so please don't be hesitant to ask for help talk to someone you trust you love and you appreciate maybe አንድ ሰው ይኖራል አንድ ሰው ሁሉም ሰው መጥፎ አይደለም ዓለም በጣም ጥሩ ነች we have to live መኖር ጥሩ ነው ለመኖርም በጣም I mean ያመችብናል ለምን ምክንያቱም ፈጣሪ ነውና ያንን እድሜ የሚሰጠን እድሜያችንን ተጠቅመነው በጥሩ አይነት ፈጣሪን በማመስገን እሱንም ባለማስከፋት right የሚፈልግብንን ሮል መጫወት መቻል አለብን okay so motivate ራሳችንን ማድረግ መቻል አለብን gratitude ማሳየት gratitude journal መጻፍ ትንሽ ነገር መጻፍ maybe ባለን አንድ ትንሽ ብር ከሆነች ትንሿን ለpoor person for needy person መስጠት ራሱ ማገዝ ያ የሚሰጠን satisfaction በጣም ላቅ ያለ ይሆናል ማለት ነው እንደዚህ አይነት therapeutic approach ነው ለራሳችን ራሱ natural የሆነ ነው honestly so we have to try all of this but don't just limit to ጓደኛን ማናገር ቤተሰብ that's it ሌላ ትሪትመንት አንፈልግም ምናምን የሚለውንም attitude ትተን የሚያግዙን ፕሮፌሽናሎች ጋር ሄደን ሁሉንም በአንድ ላይ ማድረግም እንችላለን ራሳችንን take care እናድርግ maybe በሚቀጥለው ሳምንት I will talk about maybe some maybe religious spirituality related to mental illness የሚለውን ነገር እንዴት አንዳንድ religious የሆኑ ሰዎችስ mental illnessን ያዩታል የሚለውን ነገር perhaps በአጭሩ እናወራለን maybe we'll talk about some of the illicit drugዎችንስ ምን አይነት ድረጎች እዛ አሉ perhaps like cocaine opioid እነዚህ አይነት በጣም ጭንቅላታችንን affect የሚያረጉ ድረጎችን perhaps ለማየት እንሞክራለን and coffee the other one if you have depression and you can't sleep at night please coffee avoid ለማድረግ እንሞክር ምክንያቱም coffee በጣም stimulant ነው ብሬናችን ውስጥ okay adenosine የሚባል አንድ ምንድነው natural hormone አለ hormone natural chemical አለ ብሬናችን ውስጥ yeah so that promotes sleep right so yeah adenosine promote የሚያረገው እንቅልፍን ነው እና ኮፊ ስንጠጣ coffee is very stimulant drug okay so እሱ ምን ያረጋዋል neurotransmitterውን receptorውን block ያረጋዋል ያ antagonistic የሆነ reaction ይፈጥርና ብሬናችን ውስጥ ያ ኮፊ
ያንን ሪሰፕተር ብሎክ አድርጎት የአዶኖሳይን ናቹራል ሆርሞን እንዳይሰራ ስሊፕ ፕሮሞት እንዳያረግ ያረገውና እንቅልፍ ማጣት ይኖራል። ሶ ሁሌም አለርትነስ ሲኖር ደግሞ ጥሩ አይደለም ለሃርት ሬታችንም heart beat, ለብለድ ሰርኩሌሽናችን፣ ለብለድ ፕሬሸራችን፣ ለሁሉም ነገራችን right ሲስተማችን ሁሉ affected ይሆናል ሳንተኛ ስንቀር። so if we are depressed we can't sleep, do not drink coffee. I know ኢትዮጵያ ላይ ኮፊ መተው ማለት በጣም ትልቅ ችግር ነው ይገባኛል። ካልቸራችን በጣም በሱ ላይ የተመሰረተ ነውና ኮፊ ደስ የሚል ነገሮችና ባህል አለው ባህላዊ ቅርበት ከሌላ ሰው ጋር አጣምሮ አንድ ላይ ደስ የሚል environment community የሚፈጥር ነገር ነው ይገባኛል። however maybe if it's for our goodness maybe we have to reduce the intake. maybe 3-4-5 በቀን ምንጠጣ ከሆነ maybe አንድ ሲኒ ጠዋት ላይ early morning ጠጥተን ከዛ ሜቢ ከሰዓት በኋላ አቮይድ ካረግን ሊጠቅመን ይችላል። ሌሎች አይነቶችንም ሰልፍ ሄልፕ ቡክም ይሁን ሌሎች ፖድካስት መስማት የሚረዱን ነገሮችን ፕሊዝ ለማድረግ እንሞክር። ሄልቲ የሆነ ላይፍ ለመኖር እንሞክር። ሶ ይሄንን ብዬ የዛሬውን ሴሽንን ራፓፕ አረጋለሁ። ኔክስት ዊክ ፐርሃፕስ ፓርቱን ይዤ እስክቀርብላችሁ ድረስ በዛሬው ቆይታዬ በዚሁ እተዋችኋለሁ። ቴንክ ዩ ሶ ማች ዋንስ አጌን ፎር ጆይኒንግ ሚ ኤንድ በጣም ይቅርታ በአማርኛዬ አንዳንድ ጊዜ ሊሚት ስላለው ኤንድ ኢምፕሩቪንግ አይ ፕሮሚስ ኤንድ ሰላምና ጤና ሁኑ ባላችሁበት ኤንድ ቢ ካይንድ ቱ ዋን አናዘር ባይ